ሰላም ዳኒ። ሰላም ሰላም። ዛሬም እንግዲህ ወቅታዊ ውይይታችን ይቀጥላል። አሁንም ዛሬ መወያያ ርዕስ አድርገን ልንወስድ የወደድነው ደግሞ የግብፁ ፕሬዚደንት አብዱል ፈታህ አልሲሲ የተናገሩትን አንድ አስገራሚ ንግግር ነው። ከቀናት በፊት ባገኙት አጋጣሚ ሁሉ ስለ ኢትዮጵያና ስለ ህዳሴው ግድብ ቅሬታ ማሰማታቸውን የማይተዉት ፕሬዚደንት ላስመረቋቸው ፖሊሶች የተናገሩት ንግግር አለ። ኢትዮጵያ መሰረተ ቢስ ክስ በተደጋጋሚ ለዓለም አቀፉ ማህበረሰብ እያቀረበች ነው ሲሉ ኮንነዋል። ከዛ በተጨማሪ ደግሞ ራስ ወዳድነት ያለው ፖሊሲ ነው የምትከተለው ብለዋል። ልጠይቅህ የምፈልገው የትኛው የኢትዮጵያ ድርጊት ነው ራስ ወዳድ ሊያስብላት የሚችለው? የትኛውስ ክስ ነው መሰረተ ቢስ የኢትዮጵያ? እንግዲህ በግብጽና በኢትዮጵያ መካከል ያለውን ግንኙነት ወደ ኋላ ተመለሰ በታሪክ ስትመለከቱ ከዚህ በፊት ብዙ ደጋግመን ስላወራ ነው ሁል ጊዜ እንትን ያለ ነው አይደል? በግብጽ የራሷን ጥቅም ለማስጠበቅ ምናምን የምትሄድበት ነው። ነገር ግን ያ ታላቁ የህዳሴ ግድብ ከተጀመረበት 2003 ዓ.ም ጀምረ በፈረንጆቹ 2011 ማለት ነው ግብጽ ውስጥ ጥሩ የሆነ የፖለቲካ ሁኔታ አልነበረም። ገና ትራንዚሽን ላይ ነበሩ አይደል? የሆስኒ ሙባረክን ሪቮሉሽን ተነስቶ አመፅ ተነስቶ ሆስኒ ሙባረክ ፈተና ላይ ነበሩ። ከዛ በኋላ ሙርሲ መጡ። ከሙርሲ ቀጥሎ አሁን ያሉት አልሲሲ መጡ እና በእነዚህ ዘመናቶች ስትመለከት የታላቁ የህዳሴ ግድብ ግንባታ ከተጀመረበት ወቅት አንስቶ በኢትዮጵያና በግብጽ መካከል የተለያዩ ግንኙነቶች ነበሩ። አንዳንዶቹ ግንኙነት ዲፕሎማሲ ነበሩ። በዲፕሎማሲ ነገሮችን ለመፍታት ጥረት ሲደረግ ነበር። በተለይ ደግሞ ግብጽ ልክ እንትኑ እንደተጀመረ ግድቡ እንደተጀመረ ሱዳንን ለመያዝ ጥረት አድርጋ ነበር። ከዛ በኋላ ሱዳን እንግዲህ አንዴ ወደዚህ ትላለች፣ አንዴ ወደዛ ትላለች። ነገር ግን ሱዳንን ትተን በሁለቱ ሀገራቶች መካከል እንኳን ያለውን ነገሮች ብንመለከት የዲፕሎማሲ ግንኙነት ነበረ። ነገሮቻቸውን ከዲፕሎማሲ ለመፍታት ጥረት ሲያደርጉ ነበር። አንዳንድ ጊዜ ፖለቲካል ዳያሎግ ነበር፣ ሌላ ጊዜ ደግሞ ይሄ ቴንሽን ነበረ። በእነዚህ ሁሉ መካከሎች ቴንሽኑ ላይ ነው አንተ አሁን የጠየቅን። ቴንሽኖቹን ስንመለከት በሁሉም ግንኙነቶች በተለይም ከ2003 እስከ 2000 እስካሁን ድረስ እስከ 17ቱ ድረስ ባሉ ዓመታት ምክንያቱም ከሳምንታት በፊት ግብጽ ለጸጥታው ምክር ቤት ጥያቄ እንትን አቅርባ ነበር አይደል? ክስ አቅርባ ነበር። በየዓመቱ በወቅታቶች መካከል በእነዚህ ዓመታት ማለት ነው ከ2003 እስካሁን ድረስ ለ13 ዓመታት ግብጽ ነበረች የመጀመሪያውን ክስ ታቀርብ የነበረው ለአይኤምኤፍ፣ ለአሜሪካ፣ ለጸጥታው ምክር ቤት። ከዛ በኋላ ነገሮች እንትን አሉና አፍሪካ ዩኒየን መጣ። ነገሮች በአፍሪካ ዩኒየን እጅ እንኳን ተይዘው ሁሉንም ንግግሮችና ሁሉንም በሁለቱ ሀገራቶች መካከል የነበሩ ግንኙነቶችን ስትመለከት መጀመሪያ ግብጽ ክስ ታቀርባለች። ኢትዮጵያ ምላሽ ነው የምትሰጠው። አዎ፣ ባለፈው ለምሳሌ ለጸጥታው ምክር ቤት ያቀረበችው ጥያቄ ምንድን ነው? ውሃ ተይዞብኛል፣ ትሬት አለብኝ፣ ስጋት አለብኝ። ጉዳዩም ከናይሉላ አውጥታ ጎረቤት ሀገራቶች አዋሽን ባሮ ነካክታ ለጸጥታው ምክር ቤት አቀረበች። ኢትዮጵያ እሱን ተከትላ ምን አለች? አይ ለዛው ምክር ቤት ጥያቄ እንትኗን አቀረበች፣ ምላሿን አቀረበች። ጸጥታው ምክር ቤትም ምላሽ ሰጠ። ምላሹ ምንድን ነው? ይህ ጉዳይ በአፍሪካ ዩኒየን ተይዟል፣ በአፍሪካ ህብረት ተይዟል። ምክንያቱም በዓለም አቀፍ ህግ መሰረት አንድ ጉዳይ ቅድሚያ የሚሰጠው ለሪጅን ነው፣ ለዛ አካባቢ ማለት ነው። ለምሳሌ ጉዳዩ ዩኤን ከመሄዱ በፊት ከዩኤን በፊት የአፍሪካ ህብረት እንትን ያገባዋል ጉዳዩ፣ ከአፍሪካ ህብረት በፊት ደግሞ ኢጋድ ያገባዋል። ለምሳሌ ግብጽ ኢጋድ ውስጥ ስለሌለች ምሳሌ ልሰጥ ነው፣ ኢጋድ ውስጥ የለችም። ሶ ሪጅናል ኦርጋናይዜሽኖች ቅድሚያ ይሰጣቸዋል። እና የተባበሩት መንግስታት ድርጅትም ያንኑ ነው ያለው፣ ጸጥታው ምክር ቤት ማለት ነው። ጉዳዩ በአፍሪካ ህብረት ተይዟል፣ የአፍሪካ ህብረት ጉዳዩን ይፍታው ብሎ ነው የተናገረው። እና በሁሉም ድርጊቶች ስትመለከት ጠባጫሪ የነበረችው ግብጽ ነች። እንደው በሙርሲ ጊዜ የግብጽ ፖለቲከኞች እኮ ተሰብስበው ኢትዮጵያ ላይ እንዴት ጥቃት እንደሚያደርሱ ነበር፣ ኢትዮጵያን እንዴት ሳቦታጅ እንደሚያደርጉ ነበር በቀጥታ ላይቭ ሲተላለፍ አላወቁም፣ ግን አጋለጣቸው። ኢትዮጵያ በነዚህ ድርጊቶች መካከል በነዚህ ሂደቶች አንድም ወቅት ላይ ሳትከሰስ መልስ ሳታጠቅም፣ ሁለተኛ ግብጽ የኢትዮጵያ እንትን በነገር ላይ ሀርምና ሲግኒፊካንት ሀርም የሚባል ነገር አለ። የኢትዮጵያ በተደጋጋሚ የምትናገረው የታላቁ ህዳሴ ግድብን መስራቴ ወይም ደግሞ የአባይ ግድብ የአባይ ውሃ ላይ ለልማት መጠቀሜ ኢትዮጵያ በተደጋጋሚ የምትለው ሲግኒፊካንት የሆነ ሀርም አያደርስም ነው። ሀርም ሊያደርስ ይችላል ማለት ግን ሲግኒፊካንት አይደለም። እሱን እንዴት ሚቲጌት እናድርግ የሚለው ነገር ቀጥሎ የሚመጣ ነው። እና በሁሉም ነገሮች ላይ ስትመለከት ኢትዮጵያ ራስ ወዳድ ሆነች የሚሉ ማለት እንደ አንድ ፕሬዚደንት ለእሳቸውም ህዝባቸውን ለማታለል ይሆናቸዋል። ግን ኢንዲፔንደንት ሆነ ሌሎችም የዓለም አቀፍ ሚዲያዎች የዓለም አቀፍ ማህበረሰብ አሁን የተረዳው ነገር ምንድን ነው? ኢትዮጵያ አንድም ወቅት ላይ ሰልፊሽ ሆነ አታውቅም። ብዙ ነገሮች ላይ ለምሳሌ 2015 ላይ በፈረንጆቹ አንደኛው ከዲፕሎማሲ መካከል ሶስቱ ሀገራቶች ስምምነት ፈጸሙ፣ ግብጽ፣ ሱዳንና ኢትዮጵያ ማለት ነው። በስምምነቱ መሰረት ነው ኢትዮጵያ እያንዳንዱን ድርጊት ታደርግ የነበረው። ሁል
ጊዜ ግን ክረምት በመቶ ባለፈ ቁጥር ግብጽ ያንን ነገር አንስታ ወደ ጸጥታው ምክር ቤት IMF World Bank አሜሪካ ጋር ትሄድ ነበርና ነገሮችን ስትመለከታቸው ከ2003 እስከ 2011 ድረስ በመጡ ነገሮች ላይ ኢትዮጵያ አላደረገችም። ወደ ኋላ ተመልሰ ግን ከታሪክ ስትመለከት ኢትዮጵያና ግብጽ ባላቸው የፖለቲካ ግንኙነት፣ የሃይማኖት ግንኙነት፣ የባህል ግንኙነት እንደ ግብጽ በኢትዮጵያ ላይ ስግብግብ ሆኖ ኢትዮጵያን የበዘበዘ ሀገርም መንግስትም የለም። በመንግስታቶች እንኳን ሲቀያየሩ በግብጽ ውስጥ ሁሉ ጊዜ ያራምዱት የነበረው ደካማ ኢትዮጵያን የመፍጠር ፖሊሲ ነበር። ይሄ ዲስታብላይዝ የማድረግ ሰላም የማሳጣት ቀጠናውን የመረበሽ ልክ አሁንም ሰሞኑን እያደረጉት እንዳለው አይነት ማለት ነው። ያልሞከርነው ነገር እኮ የለም አይደል? ያልሞከርነው ኢትዮጵያ ጊርድ ታላቁ የህዳሴ ግድብን እንዳትገነባ ለማድረግ ያልሞከርነው ያልፈነቀልነው ድንጋይ የለም ነው። ለዘመናት ኢትዮጵያ እኮ በንጉሱ ጊዜም በወታደራዊ አገዛዝ ጊዜም በሌሎቹም ወቅታቶች እኮ ኢትዮጵያ ጥረት አድርጋለች አባይን ለመጠቀም። ግን የግብጽ ሰዎች እንዳልኩ የተለያየ ቦታ ላይ የተለያዩ ነገሮችን ያላቸውን ግንኙነት ያላቸውን ስትራቴጂ ተጠቅሞ ኢትዮጵያን ሊደረግ የነበረውን ነገር እጅ ሲጠመዝዙ ኖረዋል። ነገር ግን በ13ቱ ዓመታት ኢትዮጵያውያን ከራሳቸው ጊሳ አውጥተው ገነቡት። ምን ያድርጉ እነዚህ ሰዎች? ያልሞከርነው ነገር የለም ነው። አሁንም እኮ ማለት ግድቡ አልቋል። ህዳር ላይ ይጠናቀቃል። ቀጣይ ዓመት እንደው ስለ ግድቡ አታወሩም፣ ስለ ሌላ ግድብ ማውራት ትጀምራል። ግብጾቹ እያሉ ያሉት አሁን ስለዚህ ግድብ አይደለም። የዲፕሎማሲ ውስጥ የሚሳተፉ ሰዎችን ስጠይቅ ስለዚህ ግድብ አይደለም ብለው ስላቃታቸው አሁን ከዚህ ጀርባ ስለሚሰሩ ግድቦች፣ ከዚህ ጀርባ ስለሚሰሩ ልማቶች፣ ምክንያቱም ዘሞ ኢትዮጵያ በጠነከረች ቁጥር ጠንካራ ኢትዮጵያ በመጣች ቁጥር ለግብጽ ያትሬት ነው ብለው ነው የሚያስቡት። which is wrong ማየውን ነገር ነው። ሶ ኢትዮጵያ ግድቡን ልትገነባ ጨርሳለች፣ ቀጣይ ግድቦችን ግን ትገነባለች። ያ ነው ስለ ያው ምናልባት እንግዲህ ግብጽ አሁን ካላት ጠንካራ አገር መንግስት ወይም የኢኮኖሚ አቋም አንጻር ኢትዮጵያ ላይ ያደረገች ያለችውን ነገር አገናዝባ ምናልባት ኢትዮጵያ ደግሞ ብትጠነክር ብድሩን ትመልስብኛለች አይነት ነገር ሊሆን ይችላል። እንደዚህ አይነት ጥርጣሬ ውስጥ የሚከተው ከኢትዮጵያ መንግስት በኩል እንደዛ ልታደርግ አትችልም። ለምሳሌ የአባይን አባይ እኮ ነው ሁለቱን ሀገራት የሚያገናኛቸው። ማለት ኢትዮጵያ ከኢትዮጵያ ይነሳል 85% የሚሆነው አባይ ውጭ ግብጾቹ መቼም የማያውቁት ማለት ነው ከኢትዮጵያ እንደሚነሳ ከኢትዮጵያ ይነሳል ዘንድ በሱዳን በኩል አድርጎ ይሄዳል። ይሄንን 85% የሚጠጋ ውሃ 100% ኢትዮጵያ ልጠቀም እንኳን ብትል እዛች ጋር ኢትዮጵያ የሞራል ብቃት ያንሳታል፣ አትችልም። ዓለም አቀፉ ማህበረሰብ እንትን ይላል። ምክንያቱም የተፈጥሮ ውሃ ስለሆነ ለራስ ትጠቀምበታለህ። ያንዳንዷም በምትጠቀምበት ወቅት ግን የዓለም አቀፍ ወተር ህግ አለ፣ የውሃ ህግ አለ። የሚለው ምንድን ነው? የውሃ ህግ ብቻ ሳይሆን ሌሎችንም ህጎች የተፈጥሮ ሀብቶችን የመጠቀም ህጎች አሉና እነዛ ህግጋት ላይ የተደነገገው ነገር ምንድን ነው? የተፈጥሮ ሀብት ስትጠቀም በተለይ ድንበር ተሻጋሪ ከሆነ ድንበር ተሻግሮ በሚሄድበት ሀገር ላይ ጉዳት ላለማድረስ ጥንቃቄ ማድረግ አለብን። ጉዳት ላለማድረስ ሳይሆን ሲግኒፊካንት ጉዳት የሚታይ ከባድ ጉዳት ላለማድረስ መጣር አለብን እንጂ ውሃ ሲወጣ ስንት ሺህ ዓመት ተጠቀሙት እኮ። ግብጽ እኮ የምትባለው የናይል ስጦታ ነው። The gift of Nile። የናይል ስጦታ ነው። ናይሉ ከዚህ ነው የሚመነጨው። እኛ ስንት ሺህ ዓመት እንግዲህ እንትን እያለ በጣም በርካታ ሚሊዮኖች ያለ መብራት ባሉበት በዚች ሀገር ላይ ራስን የማልማት ጥያቄ ሲነሳ በዚህ ደረጃ መፈታተኑ እንግዲህ እና ደግሞ መልሰህ መሰረተ ቢስ ክስ እየቀረበብኝ ነው የምትለው አንተ ከሆንክ ደግሞ የከሰረ የዲፕሎማቲክ ጨዋታ ላይ እንዳለህ ሊያሳይ ይችላል። በድሮው ሊያስኬድህ ይችላል። ያብስራ ለምን መሰለ፣ ለምሳሌ የደካማ ፖለቲካ ምናምን ምናምን ነገር ብቻ ሳይሆን ድሮ አሁን የኢትዮጵያ መንግስት ግብጽ እርምጃ ስትወስድ ቀጥሎ እርምጃ ይወስዳል። የሆነ ነገር ስታደርግ ያደርጋል። ከግርግር እየተከተለ ምላሽ ነው የሚሰጠው፣ እርምጃ አይወስድም። ለምሳሌ ግብጽ እንደዚህ አድርጋናለች ብሎ አይናገርም። ለምሳሌ አንደኛው አልሲሲ በምርቃቱ ላይ የተናገሩት ንግግር ምንድን ነው? ወታደሮችን ሲያስመርቁ እኛ ወደ ሶማሌ መሳሪያ እየሰጠን ነው፣ ነገር ግን ያ የመሳሪያ ድጋፍ ኢትዮጵያ ላይ ምንም የሚያደርሰው ነገር የለም ነው። በተጨማሪ ደግሞ የወጡ መረጃዎችን ትላንት ከትላንት ወዲያ የወጡ መረጃዎችን የአሜሪካኖቹ ያወጡ የአሜሪካ እንትኖች ያወጡትን መረጃ ስትመለከት በሶማሊያ ላይ ግብጽን ማነው ሶማሊያና ኢትዮጵያ አብረው በጋራ መስራት ባለመቻላቸው የአሸባሪነት ስጋት በሶማሌ ጨምሯል። ኢትዮጵያና ሶማሊያ አብረው መስራት ባለመቻላቸው ማለት ነው። አልሽባብ እየጠነከረ ነው። ISIS ፑንትላንድ ላይ ጠንካራ የሆነ እንትን እየመሰረተ ነው። ይሄንን እንግዲህ የተናገሩት በአፍሪካ የአሜሪካ ወታደራዊ አዛዥ የሆኑት ጀነራል ናቸው እንግዲህ ይሄንን እየተናገሩ ያሉት። ስለዚህ ፑንትላንድ ላይ ISIS እየጠነከረ ነው። ኢቭን አልሽባብ ከውጪ ሀገር ተዋጊዎችን እየመለመለ ሶ በቀናቶች ውስጥ እነዚህ መሳሪያዎች በእንትን እጅ ይወድቃሉ ማለት ነው። በእነዚህ አሸባሪዎች እጅ ይወድቃሉ። ሶ በቀናቶች ውስጥ እነዚህ አሸባሪዎች እነዚህ መሳሪያዎች አጠቁ አገኙ ማለት
ግብጽ ያከፋፈለችው መሳሪያ ወደ ኢትዮጵያ እንት ሊል ይችላል ማለት ነው። ስለዚህ ጠንካራ የሆነ የመሳሪያ አያያዝ አቅም በሌለበትና ተቋማት በሌለበት ሁኔታ ሶማሌን ባስታጠቀ ቁጥር ይመጣል ወደ ኢትዮጵያ። ያ እንኳን ባይሆን ይሄንን የሚያደርጉት ኢትዮጵያን ለመጉዳት እንደሆነ መላው ዓለም ያውቃል ማለት ነው። የሳቸው ንግግር ከብዙ ነገር አንጻር ስትመለከተው በፋላሲ የተሞላ ነው። መልካም እንግዲህ ዳኒ እንዳልነው ነው ይሄም ቀጠና ተደጋጋሚ ጉዳዮች በተለይ ደግሞ ግብጽ ወደ ሶማሊያ መምጣቷን ተከትሎ በጣም በርካታ ሁነቶች የተከሰቱበት ነው ያለው። ቀጥሎስ ምን ይሆናል የሚለውን ደግሞ አብረን እናይ ነው የሚሆነው። ለዛሬው ማብራሪያ ከልብ አመሰግናለሁ። እኔም አመሰግናለሁ።